بسم آب وولد ومنفس قدوس أحد وأملاك بسم آب وولد ومنفس قدوس أحد وأملاك بسم آب وولد ومنفس قدوس أحد وأملاك آمين يتبارك إغزياهير أملاك إسرائيل وأملاك أبوينا قدوسان زتسعدنا وقبر مدحاني تلز بزيافو يقرأ للو بنوچو مداني تنياد الرقه የባቶቻችን አምላክ ይቅርታ ጌታ ዘላለም ስላሴ ከዚህ ሰዓት ከዚህ ለስና ድረሰን ስለ ይቅርታው ስለ ምሕረቱ ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው በቁነቱ ለዘላለም የባህሪ ገንዘብ የሆነ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አምላካችን የተከበረ የተመሰገነ ይሁን። እናታችንም እመቤታችን ድንግል ወላዲተ አምላክ ማርያም እግዚአብሔር ያከበራቸው ቅዱሳን ቅድስት ቤተክርስቲያን ቅዱስ ጻ መስቀሉም ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ዛሬ ካከበርናቸው በዓላት ነገም ከምናከብራቸው በዓላት በረከት ለሁላችንም ያሳትፈን። እንግዲህ ቀደም ሲል ያው በስንክሳር እንደሰማችሁት በጣም ሰፊ ታሪክ ያለው የስንክሳሩ ንባብ ብቻው ወደ 30 ደቂቃ ላይ ወሰርጥቂት ነው የቀረውና በሰፊው የተጻፈ የሁለቱ ሙሽሮች ታሪክ የእግዚአብሔር ሰው ቅዱስ ሙሴና መራዊ ቅዱስ ገብረ ክርስቶስ አባታችን ዘሚካኤል አቡነ አረጋዊ ወይም አባ ገብረ አምላክ እንደዚሁም ለኢትዮጵያውያን የሃይማኖት አባታችን የሆነው ጃንደረባውን አጥምቆ ክርስቲናን ወደ ኢትዮጵያ ይላከልን የእግዚአብሔር ሰው ቅዱስ ሐዋርያ ፊሊጶስ አመታዊ በዓሉ ነው። ከስንክሳር ከተጠቀሱት ውጪ ደግሞ ጣራ ገዳም ይባል ታውቃላችሁ አይደለም? ጣራ ገዳምን ማን ነው የመሰረተው? መጀመሪያም በቤታችን በስደት አረፈችበት አይደል? ከዛ በኋላ የመሰረቱት ጻድቁ አቡነ ገላውዲዮስ ነጋ አመታዊ በዓላቸው ነው ረፍታቸው ነው። ጣራ ገዳምን የመሰረቱት ጻድቅ ነገረፍታቸው ነው። ጣራ ገዳም ላይ አቡነ ዮስጣቴዎስ አሉ፣ አቡነ ተክለ ሃይማኖት ነበሩ፣ አቡነ ኤርሚያስ ነበሩ፣ አቡነ ዮሐንስ ነበሩ፣ አቡነ እንድሪያስ ነበሩ፣ ዋሻ እንድሪያስ። ግን ዋናው አቡነ ገላውዲዮስ ናቸው። ጻድቁ አባ ገላውዲዮስ ናቸውና የሳቸውን በዓል ይከበራል። ዛሬ ደግሞ ስለ ምናኔ ፍቅር ሲሉ አካላቸው አሲዳማ በሆነው ሐስኪ ቆስል ድረስ ባህር ውስጥ ገሰጥመው ሲጸልዩ የነበሩ መነኮስ አባ ዘካርያስና በቤተክርስቲያን የሊቃውንት ሁሉ አለቃ ተብሎ የሚነገርለት አፈ መዓር፣ አፈ ሶከር፣ አፈ አፈው፣ ሐዲስ ዳንኤል፣ መምህሮ ኩሉ ዓለም፣ ልሳነ ወርቅ ተብሎ የሚመሰገን አባታችን ቅዱስ ዮሐንስ አፈወርቅ የታምራት በዓሉ ነው። ዛሬ ሰግድለኪ የተደረሰበት መታሰቢያ ነው። እመቤታችንን ሰግድለኪ ብሎ ያመሰገነበት ስዕሏ እሱን እሱ ስዕሏን የተመሰጋገኑበት ቀን ነው። እርሱ ቢያመሰግናት እርሷ አፈወርቅ አለችው። ለዚያ ደግሞ መልሶ ሰግድለኪ የሚለውንና ታምረ ማርያም ከመነበበው አስቀድሞ የሚነበበውን ክፍል ያደረሰበት የታምራቱ መታሰቢያ ዛሬ ይደረጋል። ስለዚህ ኦ ቅዱስ ዮሐንስ አፈወርቅ የሚል መዝሙር ታውቃላችሁ? እንዴት ዋላችሁ? ኦ ቅዱስ ዮሐንስ አፈወርቅ አስተውለን ለውሉድ ከደቂቃ ደም አታውቁትም? የማገር ቅዱስ ነው መሰለኝ። ደህና ዋላችሁ? አታውቁትም? ኦ ቅዱስ ዮሐንስ አፈወርቅ አስተውለን ለውሉድ ከደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብኩለነ ለውሉድ
ጌታ ሰሚአነ ተግሳጸከ ከመ ንድኃ እምእሳቱ ዘኢይጠፍእ ወእዚሁ ዘኢይነውም። እንደዚያ ነው እንግዲህ ኦ ቅዱስ ዮሐንስ አፈወርቅ እግዚአብሔር ለይቶ ከእናት ማኅፀን የመረጠ አፈወርቅ የተባልክ ዮሐንስ አስተብቁ ለነ ለወሉድከ ደቂቀ አዳም ለእኛ ለልጆች የአዳም ልጆች ለተባለን ለእኛ አማልደን ለምንለን። ሰሚአነ ተግሳጸከ ከመ ንድኃን ያንተን ተግሳጽ ያንተን ትምህርት ሰምተን እንድንድን ከምን እምእሳቱ ዘኢይጠፍእ እሳቱ ከማይጠፋበት ወእዚሁ ዘኢይነውም ትሉ ከማያንቀላፋበት ከገሃነመ እሳት እንድንድን ለእኛ ለልጆች ለአዳም ልጆች ለምንልን ነው። አጥንታችሁ እንደውም ብትዘምሩት ደስ ይለኛል። አሁን ህዳር 17 ወደፊት ፍልሰቱን እናከብራለን። ግንቦት 12 ረፍቱን እናከብራለን። በወር በወር ሁልጊዜ በ12 ይከበራል በእውነቱና እሱን ማሰብ የተገባ ነው። እግዚአብሔር አምላካችን የአፈወርቅ ቅዱስ ዮሐንስን በረከቱን ያሳድርብን። ስርዓተ ቅዳሴ ክፍል 15 የመጨረሻ ማጠቃለያ ነው። ዛሬ ባንጨርሰውም እንኳ ያልቃል። ለመጨረስ እሞክራለሁ ግን ባልጨርሰውም እዚህ ከ15ኛ ክፍል በላይ አይቀጥልም እንዳልኳችሁ። ለምን ቢባል እየረዘመ በሄደ ቁጥር የኋላ የኋላውን እየጣላችሁት ነው የምትሄዱት። ለምሳሌ ማስታወሻ የሚይዝ ሰው አላይም። ይሄ ሪከርድ የምታደርጉት ኦዲዮ ደግሞ ያው እንደማታደምጡ ታውቃለሁ። ኦዲዮ ዝም ብሎ ነው የሚሰበሰበው፣ እዚህ በፊትም ነግሬያችኋለሁ። እና ስለዚህ የፊት የፊቱ እየወደቀ የፊት የፊቱን እየጣልን የዕለት የዕለቱን እያንጠለጠለን አይሆንም። እና ጥቅልል ሲል ዋናው ዓላማ ደጋግሜ እስኪሰለቻችሁ ድረስ እንደነገርኳችሁ ስርዓተ ቅዳሴ የምንማረው በስርዓቱ እንድናስቀድስ ለስጋው ደግሞ በቅተን በስርዓቱ ስጋውን ደሙን ተቀብለን የዘላለም ህይወትን እንድንወርስ ነው። ሌላ ምክንያት የለውም። ያቆምነው ሀዳፊ ነፍሱ ላይ ነው። የመጨረሻ ከዚህ በኋላ የሚቀሩን ሶስት አንቀጾች ናቸው። አንደኛው ሀዳፊ ነፍስ፣ ሁለተኛው አንምሮ እድ፣ ሶስተኛው ሰርሆት ነው፣ ስንብት ማለት ነው። ስለዚህ ዛሬ ትምህርቱን በዚያው እናሰናብታለን። ያቆምንበት ቦታ ስጋው ደግሞ ምዕመናን ከተቀበሉ በኋላ ዲያቆኑ በቀኝ ዞሮ ይመጣል ብለናል። ከነ ምክንያቱ ከነ ምሳሌው ተነጋግረናል። ሲዞር ምን እያለ ነው? ናቁቶ ለእግዚአብሔር ቅድሳቶ ነሲአን፣ ቅዱስ ስጋውን ክቡር ደሙን ቅድሳቱን ነስተን እግዚአብሔርን እናመሰግነዋለን ብሎ ይዞራል። ሶስት ማንሻ አንቀጾች አሉት። ተመጦነ አንደኛው፣ ሁለተኛውም ተመጦነ በተመሳሳይ ዘር ተነስተው ግን ቀጥሎ ያለው ቀለም የሚለይ የመጀመሪያዋ ተመጦነ ዘተመጦነ ናት። የመጀመሪያዋ ምስጋው ቅዱስ ወም ደግሞ ክቡር ለኢየሱስ ክርስቶስ ብሎ ሲል በዓል የሆነ እንደሆነ ካህኑ አሊእለከ ብሎ በመዝሙር 134 ያለውን አንቀጽ ካህኑ ይናገረዋል። ቅዳሴው ከ15ቱ ቅዳሴያት 13ቱ የሆኑ እንደሆነ ከቅዳሴ ማርያም አንደኛ ከቅዳሴ ማርያም ከማዛ ቅዳሴ ውጪ መሆን አለበት አሊእለከ ሲባል። ሁለተኛ ክብረ በዓል አሊእለከ በየቀኑ አይባልም። አሊእለከ የሚባለው አንደኛ በሰንበት፣ ሁለተኛ በጌታ በዓል፣ ሶስተኛ በእመቤታችን በዓላት፣ አራተኛ ስቡህ ተብሎ በሚቆምበት ክብረ በዓል ወይም ወርሃ በዓል የሆነ እንደሆነ። ስቡህ ተብሎ ከተቆመ ማህሌት የጌታ የእመቤታችን በዓል ከሆነ ሰንበት ከሆነ አሊእለከ ይባላል። አሊእለከ ንጉሴ ወአምላኬ፣ ንጉሴና አምላኬ ከፍ ከፍ አድርጋለሁ ማለትም የአምላክነትህን ገናንነት እናገራለሁ። ወስየብለ ስምከ
ስምህንም አመሰግናለሁ ለዓለሙ ለዓለማለም ለዘላለም ይላል። ይህን ጊዜ ምእመናን ተቀብለው አቡነ ዘበሰማያት በሰማይ የምትኖር አባታችን እቺ አቡነ ዘበሰማያት አባቶቻችን ምን ይሏታል? በውስጧ ብዙ ሙያ ያላት ናት። አንደኛ እምነትን ያዘች ናት። እምነትን እግዚአብሔርን አባት ብሎ መጥራት ልጅነት ነው አይደለም? አባቱን ካላመነው በቀር አባቴ አይለው። አባት የሚለው ወልደኛል ብሎ አምኖት አይደለም? እምነት አላት። ሁለተኛ ተስፋ አላት። በምን የምትኖር እንዴት ዋላችሁ? በምን የምትኖር ሰማይ በሰማይ ይታያል አይታይም? ምንድናት እሷ? የማይታየውን እግዚአብሔር አባት ብሎ መጥራት ምንድነው? ተስፋ ነው። ተስፋ የማይታየው እንደሚታይ እምነትና ተስፋ ያደርጋል። ሶስተኛ ፍቅር አላት። ፍቅር የተባለች አባቴ ሆይ አይደለም ምናችን ነገር አባታችን። ስለዚህ ለራሳችን ብቻ ሳይሆን ምን ለማን ነው? ለሁሉም ነው ፍቅር ናት። ቀጥሎ ግን በሰማይ የምትኖር አባታችን ካልን በኋላ ኢታባ አነ እግዚኦ እስተ መንሱት አቤት ወደ ፈተና አታግባን። ፈተና ምንድነው ካላችሁ ዛሬ ያከበርነው ቅዱስ ዮሐንስ አፈወርቅ መንሱት ሄ ተመጦ ተስጋው ለክርስቶስ ወደ ሞክቦር ዘእንበለ ፍርሃት እንዘቦ ላይልሁ ነውራሃት ጋት ይላል። ፈተና ማለት ሳይበቁ ሳይነቁ ንሳ ሳይገቡ የክርስቶስን ስጋና ደም መቀበል ነው። አንድ ከዚህ የከፋ ፈተና የለም። ፈተና ማለት በድፍረት ያለ ትህትና ያለ ንሳ የክርስቶስን ስጋና ደም መቀበል ነው። ለምን ዳይኖ ወመቅሰፍቶ በላለ ርሱ ብሏል ቅዱስ ጳውሎስ በአንደኛ ቆሮንቶስ 11:27 ላይ መቅሰፍቱን የበላስ የጌታን ስጋ ሳይሆን የጌታ ስጋ የጌታ ደም እዳ አለበት ይለዋል። ንስሐ ሳይገባ የሚቀበል ሰው ያለ ትህትና የሚቆርብ ሰው የጌታ ስጋና ደም እዳ ስላለበት ወደ ፈተና አታግባን ማለት በድፍረት ከመቆረብ አድነን ማለት ነው። ሁለተኛ ከቆረብንም በኋላ ከድፍረት አጥያት ሰውረን ማለት ነው። ፈተና ማለት ነው መንሱት ማለት ፈተና ማለት ይሄኛ ምን ፈተነው ፈተና ፈተና ማለት እዚህ በፊት አንድ ጊዜ በዝርዝር ተመራቸዋል አጣጣሚ ሚካኤል ላይ ወደ ሰባት ያክል ትርጉም አለው። ዋናው ግን አንድም መድፍረት መቁረብ ሁለትም ከቁርባን በኋላ የድፍረት አጥያት መስራት ነው አለመጠንቀቅ ነው። እና ለዚያን ወደ ፈተና አታግባን ሶስት ጊዜ እየመላለሰ ይለዋል። ሶስት ጊዜ መሆኑ የሶስትነት ቀለም አለመለወጡ የአንድነት ምሳሌ ነው። የመጀመሪያው አለ ይለከ ነው። ሁለተኛው ኩሎ አሚረ እባርከከ ዘወትር ጠዋት ሳልል ማታ ሳልል ሌሊት ሳልል አመሰግናለሁ። ወሲየ በለስመከ ስምህንም አመሰግናለሁ ለዓለም ወለዓለም ዓለም ለዘላለም። አሁንም አቤቱ አባታችን ወደ ፈተና አታግባን ይባላል። ሶስተኛው ስብሐተ እግዚአብሔር ይነግራሁ አንደበቴ የእግዚአብሔር ምስጋና ይናገራል። ወኩሉ ዘስጋ ይባርክ ለስሙ ቅዱስ ስጋ የለበሰ ሁሉ ቅዱስ ስሙን ያመሰግናል ለዓለም ወለዓለም ዓለም ለዘላለም። አሁንም አቡነ ዘበሰማያት ኢታባ አነ እግዚኦ እስተ መንሱት ይባላል። የዘወትር በዓል የሆነ እንደሆነሳ የዘወትር ቅዳሴ ከሆነስ ክብረ በዓል ካልሆነስ ምን ይባላል ቢሉ የመጨረሻዋ ሶስት ጊዜ ትባላለች። ስብሐተ እግዚአብሔር ይነግራሁ ሶስት ጊዜ እቺው ሶስት ጊዜ ከተባለችም ቅድም እንዳልኩት ምስጢር ነው የሶስትነት የአንድነት ናት። የእመቤታችን ቅዳሴ እንደሆነ ግን ቀለሙ ይለወጣል። እንዴት ብሎ? በመጀመሪያ ዲያቆኑ ለተመጦነ ብሎ ዜማውን ሲጨርስ አሌላኪ ቀለሟን
ከወንድ አንቀጽ ለእግዚአብሔር ከምናደርግ ወደ ሴት አንቀጽ ይሄን የደረሰው ማን ነው? አባ ጊዮርጊስ ነው። ስብሐተ ማርያም ይነግራፉዬ አንደበቴ የእመቤታችን ምስጋና ይናገራል። ወኩሉ ዘስጋ ይባርክ ለስማ ቅዱስ ስጋ የለበሰው ሁሉ የድንግል ማርያምን ልዩ ስም ያመሰግናል ለዓለም ወለዓለም ዓለም ለዘላለም። የመነሻው አሊ እለኪ ንግስቴ ወግዝእቴ ንግስቴ እመቤቴ እመቤቴ ማርያም ስምሽን ከፍ ከፍ አድርጋለሁ ማለትም የክብርሽን ገናንነት እናገራለሁ። አንቀጿን መለወጥ ነው። ወባርክ ለስምኪ ለዓለም ወለዓለም ዓለም ኩሉ አሚረ እባርከኪ ወሴብ ለስምኪ ቅዳሴ ማርያምና ማዛ ቅዳሴ ሆነ እንደሆነ እንደዚህ ይባላል ማለት ነው። አዳፊ ነውሱ ይሄ ከተባለ በኋላ ቀጥሎ የሚመጣው ቅዳሴው ይለያያ። ከ15ቱ ቅዳሴ 3ቱ ቅዳሴዎች ሆነ እንደሆነ ዲያቆኑ ፊቱን አይዞርም። ቅዳሴ ሐዋርያት ከሆነ ቅዳሴ እግዚእ ከሆነ ዮሐንስ አፈወርቅ ከሆነ ቅዳሴ የሶስቱ ከሆነ አይዞርም። ዲያቆኑ ጸልዩ አይልማ። ሶስቱ ቅዳሴዎች ሐዳፌ ነፍሱ ላይ ጸልዩ የላቸውም። ስለዚህ ድርገቱም ሳይዞር ዲያቆኑም ሳይዞር እንደተቆመ ይባላል። ሐዳፌ ነፍስ ምንድነው? ለምንድነው ሐዳፌ ነፍስ የተባለው? ከቁርባን በኋላ የሚባለው ለምን ሐዳፌ ነፍስ ተባለ? ሐዳፌ ነፍስ የሚለው ስሙን ያገኘው በቅዳሴ እግዚእ ምክንያት ነው። ሌሎቹ ሐዳፌ ነፍስ የሚል ስም የላቸውም። ግን ቅዳሴ እግዚእ ቅዱስ ቀሌምንጦስ ከመጽሐፉ በፊት ጌታ መጀመሪያ ሲያደርሰው ሐዳፌ ነፍሱን ምስጢሩን ስለነገራቸው እነሱ በዚህ ስም እንዲጠራ አድርጎታል። የ15ቱን ቅዳሴ ሁሉ ማንሻው ምን ይላል? ሐዳፌ ነፍስ። ቀለሙ ግን የቅዳሴ እግዚእ መሆኑን የምታውቁት ቅዳሴ እግዚእ ላይ ሐዳፌ ነፍስ ራሱ ምን አለው? ዜማ አለው። ሐዳፌ ነፍስ ብሎ ተዚሞን። ሌላው ቅዳሴ ላይ ግን ሐዳፌ ነፍስ ዜማ የለውም። ምን ማለት ነው ሐዳፌ ነፍስ? አንደኛ የነፍሳት መምህር ማለት ነው። ሐደፈ አስተማረ፣ ተረጎመ፣ ምስጢር ነገረ ማለት ነው። ሐደፈ የነፍሳት መምህር የሚለው ለምንድን ነው ቢሉ፣ ዝርዝሩን ትተን ጌታችን በዚህ ዓለም 33 ዓመት ከ3 ወር አስተማር አይደለም። ጌታ የተሰቀለ ስንት ሰዓት ነው? 6 ሰዓት። ነፍስ ከስጋ የለየ ስንት ሰዓት ነው? 9 ሰዓት። ከዓርብ ስንት ሰዓት ይተርፋል እስከሚመሽ? ሌሊቱ ስንት ሰዓት አለው? 12 እና 3 15። የቅዳሜው መዓልት ስንት አለው? 12 15 እና 12 27 ከሁሉ ሌሊት 6 አንሱበት 27 እና 3 33 ሰዓት አስተምሯቸዋል ይላሉ አባቶቻችን። የት ያሉትን ነፍሳት? በሲኦል ያሉትን። በምድር ያለነው አስተምሮናል፣ አጥምቆናል አይደለም? አዎ። በብሉይ ኪዳን የነበሩ ነፍሳት የሲኦል መቼ ተማሩ ቢሉ በእነዚያ 33 ሰዓት አስተምሯቸዋል። መቼ አጥምቋቸዋል ቢሉ መቅድመ ወንጌል ላይ እንዲህ ይላል፣ የማነ እዴ የመጣው ክወሙ ወኮነቶሙ ጥምቀተ ይላል። ቀኝ እጁን ቢያሳያቸው በኪነ ጥበቡ እንደ ጥምቀት ከቀኝ እጁ የወጣው ብርሃን እንደ ጥምቀት ሆኖላቸዋል ከችንካሩ። ስለዚህ የነፍሳት መምህር ሐዳፌ ነፍስ አለው። አንድ ሁለተኛ፣ ሐደፈ ማለት ቀዘፈ ማለት ነው አይደል? ጌታ ምን ይባላል? ሐዳፌ ዝንቱ ዓለም። ይህንን ዓለም የሚያሻግረው ቀዛፊ አሻጋሪ ማለት ነው። ለምንድን ነው ጌታችንን የነፍሳት አሻጋሪ የሚለው? ቀላል ነው። ማዕዶት ከሲኦል ወደ ገነት ስላሻገራቸው አሻጋሪ ቀዛፊ ይለዋል። ሶስተኛ፣ ሐደፈ ማለት ወለወለ ነው አይደለም? ያው ይሄን ሊያውቁት የሚችሉ ዲያቆናት ናቸው። ማይፈድ እንላለን አይደል? ማይፈድ ጌታችንን ሐዳፌ ነፍስ ነፍስን የሚወለውላት አለ። ምንድን ነው ቢሉ፣ በነገራችሁ ላይ ጠርሙስ ይቆሽሻል። መጀመሪያ ምን ይሆናል? ይታጠባል። ከታጠበ በኋላ
ይወለወላል ትርትል አላል ከተወለወለው በኋላ ደና ሴት ያገኘው እንደሆነ ዝም ብለው ውሽልሽሉ ሳይሆን ደና ሴት ያዘችው አሁን አይታችሁ ከሆነ ሶቪየት እንግድነት ሲሄድ መጀመሪያ መመለከት መስታወት ያለው ኮሜዲ ነው ነገር ካለው ይብፌ ካለ እሱ ግድግዳው መስታወት ካለ ተመልኩት ያብዛኞቹ አዋራ የተገበ ነው ባለሙ ያሴት ግን አያስችላትም አያስችላትም ቁጭ አትልም በነገራችሁ ላይ የሰው ልጅ ሁሉ ጣላት ስራ መፍታት ነው ይልቁኑ ሴት ልጅ ስራ ስትፈታ ጭንቅላቷ ተንኮል ነው የሚጎነጉን ምን እናቷ ትሁን አባቷ ይሁን ወንድሟ እህቷ የፈለገው ስራ ትፍቱ እህቶቻችን ምክንያቱም ወደዚህ ዓለም ሰይጣን የገባ የሰው ልጅ ሁሉ የወደቀ እናታችሁ ሔዋን ስራ ፈትታ ስለነበረ ሰይጣን የገባባት ስራ ስለፈታች ስራ ትፍቱ የዚህ ዘመን ሴቶች ትልቁን ችግራቸው ልንገራችሁ ትዳር ውስጥ ከገባችሁ በኋላ ሰራተኛ ቀጠሩልና አትበሉ ሰራተኛ ቤታችሁ ከገባ ትበላሻላችሁ ማልነግራችሁ እግዚአብሔር ያወድላችሁ ስሩ ራሳችሁ ስሩ በእውነቱ መስራት ነው ስንፍና ጥሩ አይደለም የእውነቴ ነው መስራት ነው የመሰለ ነገር የለም እና ደና ሴት ያዘችው ቤት ምክንያቱም የሴት ልጅ ልቧ ቤቷን ነው የሚመስል ይባላል አይደል? ደና አላችሁ? እኔ ሴቱን ነው ማስተምር እናንተ ብዙ ቁም ነገር ስለማላገኘባችሁ ሴቱን ነው ማስተምር አሁን መካከላችሁ ለቁም ነገር ብፈልግ ሰባት አትሞሉልኝ እኮ ወንዶች ዝም ብየቆ ማያችሁ ይታወቃል እኮ እንደ ጠንቋይ ገንባራችሁን በማየት ሳይሆን ዝም ብሎ ይታወቃል አሁን ቁም ነገር አሁን ላዝ ብፈልግ ሰባት ተሞላችሁልኝ ጥሩ ነው ስለዚህ ሴት ልጅ ልቧ ቤቷን ነው የሚመስለው ሰው ቤትም ተቀጥራችሁ መስሩ ከሆነ ደግሞ የሰው ቤት ነው ብላችሁ አትተውት ስሩ በደንብ መጽሐፍ ያዛል ቅዱስ ጳውሎስ ተቀጥሮ የሚሰራ ሰው በትክክል ከሰራ ከጌታው ብቻ ሳይሆን ከእግዚአብሔርም ደሞዝ አለው ዋጋ አለውና ሐዳፍ የነፍስ የተባለ ለዛ ነው ጌታ ነፍስ ንስሐ የገባች ነፍሳትን አጥርቶ በኪነ ጥበቡ ጥርት አድርጎ ጽሩያት አድርጎ ወደ ገነት አስገብቷቸዋል ሐዳፊ ነፍስ ብሏል ከዚያ ሐዳፊ ነፍሱ ሲደገም 13ቱ 12ቱ ቅዳሴያት የሆኑ እንደሆነ ጸልዩ እስከሚባል ድረስ ወደ ምራብ ይዞራል ለምን ቢሉ 5500 ዘመን በመራቅ አቅጣጫ ባለች በሲኦል ኑረናልና ጸልዩ ከተባለ በኋላ የአዲስ ኪዳን ምሳሌ ነው ጌታችን ሰው ሆኖ ተሰቅሎ ሞቶ ተቀብሮ ተነስቶ ወደ ምስራቃዊት ገነት እንደመለሰ ለማጠየቅ ዲያቆኑ ጸልዩ ሲል ምን ይደገማል? ያው የፊቱን ትጥላላችሁ ማለት ይሄ ነው። ዲያቆን ጸልዩ ካለና ጸልዩ ካለ በኋላ ምን መልሰው ነገር ካልተጻፈ መልሱ ምንድነው? አቡነ ዘበሰማያት ነው። ከዚያ ካህኑ ደግሞ ለዓለም ዓለም የምትለው አንቀጽ ላይ ሲደርስ ሁላችንም አሜን ብሎ አንገትን ዝንብል አድርጎ አቡነ ዘበሰማያት ይቀበሏል ሐዳፊ ነፍስ በዚህ ተናገቃል ታዲያ ሐዳፊ ነፍስ ነገር ከተነሳ አዘክሪ የዚህ የዘመነ ጽጌ ሐዳፊ ነፍስ ሁለተኛ ክፍል ነውና አዘክሪ ድንግል ንግደቶ ዘምስሌኪ እንዘት ጎይ ምስሌሁ ማሀገር ለሀገር በማይ ለሄሮድ ሰርጎም ያቆናት ቅዳሴ ማርያም በቃላቸው አጥኑ አዘክሪ ድንግል رحابه وصما من نابي وحزن وكلوا صبا زبحكي مثلهو اذكري دنگل انبا امريره زو زما ينتكي وردت يغص فقر ولكي سدتش رحاب طمشن صرو مرير يونه نواشن اساسين وتكلسي قتلوا اذكري سايلوا اكو تحغلو እንደ ኃጢያታቸው ይጥፉ አትበይን ማትን አይደለ ምረትን አሳስቢ አዘክሪ ምረተው አቆ ማለት ቀጥሎ ግን አባህር ያቆስ እንዲላል ራሱን ከሃጣን አስገብቶ ነው የነገራችሁ ለ እዚህ ቤት ነግሬያቸዋለሁ አንዲት መነኩሴ ሴት መነኩሴ ሽምብራት ቆላለች መነኩሴናት መንናለች እንግዲህ ያው ሽምብራና ሳቱ ፍንጥር ብሎ ጇን በላት በጣም ርር አደረጋትና ሳትበልቷችሁ የሚያቀቀውለ ከልቧ
ይሄ ምድራዊ እሳት እኛን ጣድቃኖቹን እንዲያቃጥለ ያ የሰማዩን ኛናጣን እንዲያረጋቸው ብላ ከልቧ ተናገረች ይባላል። ቅዱስ ዲዮስቆሮስ ምን አለ? እኛን ሃጣንን ብትመረን ያን ጊዜ ምን ትባላለህ? እኛን ያለ ቅዱስ ዲዮስቆሮስ ሃጢያተኛ ነው ግን በዛ ነው የሚያስብ። እዚህ እየተነግራችሁ ያለ ሰይጣን መንኩስ ይመስሉ አንዱን በሃጣው ያገኘው አንተ ይለዋል አቤት። በዛ በመጽሐፍ ቅዱስ ፍየሎችን በገራ በጎችን በቀኝ አቆማል ያለውን ትርጉምልኝ እስኪ። ፍየሎችን ለማን ናቸው? በጎችስ ለማን ናቸው? ተጠራጠረ ያባት። ፍየሎች ከተባሉት አንዱ ነኝ እኔ። የበጎችን ግን አላውቅልም ወይልኝ እዚ ብሎ አሎ ብነው ነው ይሏል። ራስ እንደማጽደቅ ኃጢያት የለም። እኛ ምንም በነገራችን ላይ ምንም ብንሆን ኃጢያተኞች ነን። ሰብሰ ጽጉራ ኃጢያቱ ይላል ቅዱስ አትናቴዎስ በቅዳሴው። ሰውስ ጭቃ ነው የሚመስል። ምን ይመስላል? አንደኛ ተፈጥሯችን ካፍር ነው። ስንሞትም ጭቃ ነን ተመልሰን። ዋናው ምስጢር ግን ጭቃ ልብስ ቢነካ ልብሱ ይጠራል አይደል? ራሱ ጭቃ ቢታጠብ ይጠራል። ጭቃ የሚጠራው መቼ ነው? ሲያልቅ ነው። የሰው ልጅ ኃጢያት መስራት የሚያቆመው መቼ ነው? ሲሞት ነው ከመቤታችን በቀር። እሱን ማሰብ ግድ ይላል። እና ለዛ ነው አዘክሪ ለሃጣን ዋኩ ለጻድቃን። ለጻድቃን አይደለ ለሃጣን። አዘክሪ ለርሱሃን ዋኩ ለንጹሃን፣ ለተዳደፉት ለርሱሃን ለኛ እንጂ ለንጹሃን አይደለም ትለምኝ ብሎ ይለምናታል። እና ሐዳፊ ነፍስን በዚህ እንዝጋ። ከሐዳፊ ነፍስ ከትሎ የሚመጣ ምንድነው ትሉኝ እንደሆነ ከውስጥና ከውጭ ምስጋና አለ። ክብር ባል የሆነ እንደሆነ ከውጭ አስቀድሞ ክብር ይቲው ተደርሶ ስለነበረ ከዚያ በኋላ ሰንበትም የሆነ እንደሆነ ዝማሬው፣ ከዚያ በኋላ ጣነ ሞገሩ ይቀጥላል። ባይሆንም ግን በማንኛውም ቀን ቅዳሴ ካለ ያቺ መጨረሻ ሃሌታዋ ሃሌ ሃሌሉያ አቡነ ዘበሰማያት ይትቀደስ ስምከ ስረይ ለነ ኩሉ አበሳነ ይታባነ ውስተ መንሱት እግዚኦ አድህነነ እምለት እኪት ወባላህነም ኩሉ መንሱት የምትለው ይህድ መደረስ አለባት። ውጭ የሚያደርስ ለል ብዙ ጊዜ ካህናት ከውስጥ ከንዘብዙሃን በኋላ ያደርሷታል። ከውስጥ እሳ ምን ይደረሳል? እንዘብዙሃን የሚባል አለ። የመልክዓ ቁርባን ክፍል ሁለት ነው። እንዘብዙሃን ንህነ የሚል ድርሰት በከተማ አልፎ አልፎ ካኖን አልተለመደም፣ በገጠር ግን እንዘብዙሃን አይቀርም። የመልክዓ ቁርባን ክፍል ሁለት ነው። አባ ጊዮርጊስ ናቸው የደረሱት ይባላል። እንዘብዙሃን ይደረሳል። እንዘብዙሃን እየተደረሰ በውስጥ ብዙ ስርዓት አለ፣ ብዙ ምስጢር አለ። እሱን እንተወው፣ ምክንያቱም የካህናት የዲያቆናት የጳጳሳት ስራ ስለሆነ። ይሄ ነገር ከተደረገ በኋላ አንድ እኛን የሚመለከት ነገር ውስጥ ያለ ምንድን ነው? ከማይ መቁረር በኋላ ማይ መቁረር ምዕመናን በዚያ ሰዓት ነው የሚወስዱት። ካህናትና ዲያቆናት ግን ማይ መቁረር በኋላ ነው፣ ድርገት ከተመለሰ በኋላ ነው። ከዚያ በኋላ ዲያቆኑ ለምልጃ የሚደግሙ አለ፣ ምዕመናን ሊደግሙት ይበል። እጽየሊ ሀቤከ የምዕመናን ነው። እጽየሊ ሀቤከ ወስእለከ ኖላዊ ሄር ዛፍ ቀርከ መርእተከ ወመጠውከ ነብሰከ ቤዛ ባግእከ ተብሎ የሚደገሙ እሱ ደግሞ ባለፉት አስታውክስ ከሆነ ብያቸዋለ። ከቁርባን በፊት የሚደገም አለ። ከረከሰች የቤት የጠፈር በታች ትገባ ዘንድ አይገባኝም የምትለው ጸሎት እሷን በዛ በፌስቡክም በምንም እንለጥፋለን ብላችሁ አንለጥፋችሁም እያሉ ነው። ሰሞኑን ቅዳሴው ላይ ፎቶ አንስታችሁ አምጡልን አማርኛው እዛ በየቴሌግራሙ በምኑ ይለጠፍና ሰው ይያዘው። ከዚያ አብራችሁ የምታነሱልን እጽኤል ሊሃቤክን አማርኛውን ማንሱት። በእንታኮቴትነ ግን የዲያቆኑ በጣም የሚገርማችሁ ያኛው እጽኤል ሊሃቤከ የተቀበልኩት ቅዱስ ስጋና ክብር ደም ሰውነቴ እንዳያስነቅፋት ስለማይገባኝ መልአከ እግዚአብሔር ነጥቆ ወስዶ ለአጋንንት። በነገራቸው ላይ ቆርቦ መላእክት ነጠቁበት ማለት ያ ሰው በቀጥታ አጋንንት መጥቶ ነው የሚያድሩበት። የተደላደለ የተነጠፈ ቤት ነው ለአጋንንት። ስጋው ደግሞ የተነጠቀች ሰውነት አስቸግር። ለዚያ ነው ስጋውን ደግሞ ከተቀበልን በኋላ ትልቅ ፈሪሃ እግዚአብሔር ያስፈልጋል በጣም። እና እንዲህ ብሎ ከተጸለየ በኋላ ዲያቆኑ ምልጃን ያቀርባል። ምን ሲል ሰራዩ ዲያቆን በእንተ ለተድኅሩ አበዊነ ወአሃዊነ ወአሃቲነን አስተበቁ። ወደኋላ ስላሉ ከስጋው ደግሞ ከአገልግሎት ይለመንላቸዋል። ለማስቀደስ የኮሩ ለመቁረብ የኮሩ ለማገልገል የኮሩ ሰዎች አሉ። አሁን ማህበር አሁን ነገ እሑድ ምስረታ ልታከብሩን አይደለም? ተጠርታችኋል።
ሁላችሁ ኖዋ ክብሩ ተብላችኋል። የማይበሩን 11ኛ አመት መስረታ ግን ማይበሩ ሲመሰረት ከነበረ ሰው አንድ ወይ ሁለት ወይ ሶስት ሰው ነው የምታገኙት። ለምን አይቲ አለው ወዴት ይሄ ዲያቆን ነው በዲያቆንነቱ የጸና ሰው አለ? ቄስ ነው በቄስነቱ የጸና ስንት ነው ያለ? የከተማ ዲያቆን በተለይ ቄስ ይሆናል የከተማ ዲያቆን? የለም እኮ ብርቅ እኮ ነው። ከተማችን ስንት ነው ያለው? አንድ ወይ ሁለት አይደል ያለው? የከተማ ዲያቆኑ ነው ለቅስና ይበቁ። ለነሱ ይለምንላቸዋል በእንተለ ተድህሩ አበው ነው ዋሃው ነው አሃቲነ ለአገልግሎት ተጠርተው ለስጋው ደግሞ ተጠርተው ለዘላለም ህይወት ለቅዳሴ ለአገልግሎት ለበጎ ነገር ሁሉ ተጠርተው ወደ ኋላ ስላሉት እንማልዳለን ይላል። ስለሴቱም ስለወንዱ ስለትልቁም ስለትንሹ ይለመናል። ይሄ ከተደረሰ በኋላ የሊቃውንቱ አገልግሎት ካለሱ ከተጠናቀቀ በኋላ ቀጥሎ የሚመጣው ነገር አንብሮት ይባላል። አንብሮት ማለት አጭር ምስጋና ነው። የሚያመሰግነው ካህኑ ነው። ሲያመሰግን የት ላይ ሆኖ ነው የሚያመሰግነው? ከመንበሩ ፊት ቆሞ ነው። መሃል ላይ ጸሎት አለ። በነገራችሁ ላይ እንዘብዙዋን ከደገመ በኋላ እዲያ በዚያ እስኤልሃቤ ከበንታቆቴት ከተደገመ በኋላ ካህኑ አቡነ ዘበሰማያት ይሰጣል። ምን ብሎ? ጸራቢያተ ክርስቲያናትን አይምሮ ለቦ ይመጽውትልን። እንቢቪሮ ግን የምትለው ስርዓት አይደለች። አንዳንድ የውሃን ካህናት በገጠር እንዲህ ሲሉ እንሰማለን። ጸረ ካህናትን፣ ጸራቢያተ ክርስቲያናትን ወይም በክርስትና ለኛ ጠላት የሆኑን ሰዎችን እግዚአብሔር አይምሮ ለቦ ይመጽውትልን። እንቢ አንመለስም ቢሉ ግን እንደ ከበሮ ይንፋቸው ደምን። ይሄ ስርዓት አይደለም ልማድ ነው አይባልም። በቅዳሴ ጊዜ ምርቃት እንጂ ርግማን የለም። እንኳን በቅዳሴ ጊዜ በክርስትና ርግማን ብሎ ነገር የለም። ተጽፎ ካገኘነው ነገር ውጭ ርግማን የሚመስል ነገር መዝሙረ ዳዊት ሊያማ ላይ ብናገኝ እሱ ምንድን ነው? ፍትሐ እግዚአብሔር ነው። በቅዳሴም ሆነ በአገልግሎት ጊዜ ግን ዳሃር ወኢትርግሙ መርቁ እንጂ አትርገሙ ነው ስርዓታችን። ያን ካለ በኋላ ካህኑ አንብሮ እድ ሲደግም፣ እንደው ካህናት ቢኖሩ ጥሩ ነበረ። ብዙ ጊዜ የምታዘበው ነገር ስላለ አንብሮ እድ የሚደገመው ሁለት እጅ በትምህርተ መስቀል ዛሬ መልክአ ሩፋኤል ላይ ነአ ትባርክ ማህበረነ ወከመ ታስተባዝ ጽድቆ በመስቀሎ እድ ከመባረክ እስራኤል ደቂቆ። ያዕቆብ የዮሴፍ ልጆች ሲመርቃቸው ሲባርካቸው እንዴት ነበረ? እጆቹን በትምህርተ መስቀል አስተላልፎ። ካህኑም አንብሮ እድ የሚደግመው ታቦቱ ላይ እጁን በትምህርተ መስቀል አኑሮ ነው። ይሄ አንብሮ እድ ሲደገም ምእመናን መስማት አለባቸው። ምክንያቱም አንብሮ እድ የሚደገመው ተጎንብሶ ነው። ሁሉም ሰው መጎንበስ አለበት። አንብሮ እድ ማለት ጌታችን ኢየሱስ ክርስቶስ በእርገቱ ጊዜ በሐዋርያት ላይ እጁን ጭኖ የባረካቸው የሾማቸው ምሳሌ ነው። ስለዚህ ሁሉም ሰው ተጎንብሶ አንብሮ እድ ላይ ምርቃቱን ቡራኬውን መቀበል አለበት፣ ምስጋናውን መስማት አለበት። ያን ይደግማል። ያን ከደገመ በኋላ በምስራቁ በር ዲያቆኑ ቀድሞት ይወጣል። እዚህ ላይ አንድ እንድታስተውሉት የሚያስፈልገው ሰራኢ ዲያቆን በእጁ ላይ መስቀልን አይለቅም። ንፍቁና አስመልካቹ እጆቻቸው ላይ የጧፍ መብራት አይለቁም። በተአምር አታጥፉት። መቼ ነው የሚጠፋው? ጧፉ የሚጠፋው ድርገት ሲወርድ ነው የሚጠፋው። ለምንድን ነው የምናጠፋው? ዓለም መጨለሟን ምሳሌ በማድረግ አንድም ጌታ ወደ መቃብር ሊወርድ ስለሆነ፣ በአሰራር ካያችሁት ደግሞ ለመያዝ አይመችም። መስቀሉም በዚያ ሰዓት ላይ ምን ይላል? ተነቅሮ ይቀመጣል። ከዚያ በኋላ መልሶ አይሰካም። ለምንድን ነው መስቀሉን ከመጾሩ ነቅለን የምናወርደው? ኋላም ዲያቆኑ ሲወጣ ከነ መጾሩ አይመጣም። ለምን? ጌታችን ከመስቀል ስለወረደ። አሁን መስቀሉ የጌታ ምሳሌ፣ መጾሩን የመስቀል ምሳሌ። መጾሩ እንጨት አይደል? መጾሩ የመስቀል ምሳሌ፣ ራሱ መስቀሉ የጌታ ምሳሌ። ለምንድን ነው መስቀሉ የጌታ ምሳሌ የሆነ ብትሉ፣ ጌታችን የተሰቀለ በአርአያ ትምህርተ መስቀል ስለሆነ። ስለዚህ መስቀሉን እንደዚህ አድርጎ ታቅፎ ደረቱ ላይ ይዞት ይመጣ፣ ዮሴፍ ኒቆዲሞስ በደረታቸው ታቅፈውት ስለዋረዱት ነው። ዲያቆኑ ፊት ይመጣል፣ ካህኑ እየተከተለው ይመጣል። ሌሎች ሁሉ አገልጋዮች ይወጡና ቅዳሴ ማርያም
መልካ ማርያም መልካ ኢየሱስ ይደገማል። ይሄ መጽሐፍ ላይ ያለ ስርዓት ባይሆንም የኢትዮጵያ ሊቃውንት ስርዓት ነው። ሌላ ቤተክርስቲያን ባይኖር እኛ ስላለን እንደገማለን እነሱ ለሌላቸው ይላቸው ነው። ይታደላል። እዚሁ ጋር አያይዞ ሊናገሩት የሚገባ አንድ ስርዓት አለ። ውዳሴ ማርያም መልካ ኢየሱስ ሲደገም እንደየደብሩ ስርዓት የተለያየ አለ። ለምሳሌ ደብሩ ሚካኤል ከሆነ መልካ ሚካኤል፣ ተክለ ሃይማኖት ከሆነ መልካ ተክለ ሃይማኖት ሊደገም ይችላል። አዳይ ደልዳዩ ግን ብዙ ጊዜ ያለው እኔ በጣም ጥንቃቄ አድርጉ። በተለይ ዲያቆናት ታዳጊዎቹ ስታድሉ ቀለም እንዳይነጥባችሁ። በመጀመሪያ ደረጃ አዳይ ደልዳይ አገልጋይ ነውና ወገቡን መታጠቅ ያለበት ድግድግ ትጥቅ ነው። ቀራንዮ ትጥቅ ለቤተ መቅደስ አገልግሎት ነው ብለናል። ድግድግ ከቤተ መቅደስ ውጭ ላለ ነው። ለምንድን ነው ድግድግ የሚሆነው ቢሉ፣ ቀራንዮ ብትታጠቀው ጠልፎ ይጥልሃል፣ አይመችህ። ምክንያቱም ትዞራለህ ብዙ ጊዜ። ስለዚህ ድግድግ ታውቃላችሁ አይደል? ዙሪያ ወገባችሁን ታጥቃችሁ እቺ ትከሻ ላይ አንዷ ዘለላ ስትቀመጥ ነው። ሲሰጥ ከማን ነው የሚጀመረው ቢባል፣ ሰራይ ሆኖ ከጀመረው ካህን ነው የሚጀመረው። ሊቀ ጳጳስ ካለ ግን ከጳጳሱ ይጀመራል። ከዛ ውጭ ግን የሚጀመረው ከሰራዩ ካህን ነው። በቅዳሴ ጊዜ ላይ ማንም ቢኖር አለቃም ኖረ ማንም ኖረ፣ በዚያ ቅዳሴ ላይ የመጀመሪያው ታላቁ ክቡሩ ሰው ማን ነው? ሰራዩ ካህን ነው። ጳጳስ ከሌለ በቀር ከሰራይ ካህን ውጭ ከሌላ አይጀመርም። ሲታደል ጥንቃቄ ይጠይቃል እንዳይነጥብ። ውዳሴ ማርያም ከሆነ ይጀምሩ ፈቀደ ማለት ነው። ለሔዋን ኢየሱስ ርእየተ ፈሳ ዘሀሎ እያለ ወደ ቀኝ ነው የሚዞረው። ሲሰጥ ምንጊዜም ቢሆን አዳዩ በእጁ ምን መያዝ አለበት? ጧፍ ከመብራት ጋር መያዝ አለበት። ይህ ነው አባቶቻችን ያስተማሩ። ጧፍ ከመብራት ጋር ይዞ፣ ያ የጌታ ምሳሌ ነው። አንድም የመጥምቁ ዮሐንስ ምሳሌ ነው። ያን ይዞ ነው የሚያድል። ሲያድል ከአንገቱ ጥቂት ዘንበል እያለ ስለ አክብሮ፣ በተለይ አበው ላይ ሲደርስ ዝቅ እያለ ነው የሚሰጥ። ለምሳሌ ግብረ ድንግል ላይ ብደርስ ከመምህሩ ላይ ከካህኑ ላይ ግብረ ድንግል የአቢ ክብራን ሕዝቅኤል ሆትሰ እያሉ ትንሽ ዘንበል እያሉ፣ ከምንም በላይ ጸናጽል ይዛችሁ አትስጡ። በጣም ነውር ነው። ጸናጽል ዘቅዝቃችሁ በጸናጽል ሰው አትቆሙ። ሲባስ ደግሞ ይላሉ ይጀምሩ ለሔዋን ኢየሱስ ርእየ። ማን ያስተማራቸው? እዛ ስርዓት ያልተማረ በተለይ አቋቋም ተማሪዎችን ባገኛቸው ደስ ይል ነበረ። ስርዓት አይማሩም። ብዙ ጊዜ ባዶ ዜማ ብቻ ነው፣ ጩኸት ብቻ። ምን ያደርጋል መለፍለፍ? ጩኸ እኮ የጸደቀ የለም። ስርዓት መጠንቀቅ ነው እንጂ። እኔ በጣም ነው የምናደድ። እሱ ብቻ አይደለም፣ አንዳንዶቹ አይነ ስውር ካልገጠማችሁ በቀር የሰው ልብስ አትዳሰሱ፣ አይዳሰስም። አይነ ስውር ከገጠማችሁ ግን ስትሰጡት ለአይነ ስውሩ ከእሱ ቀለም ላይ ሲደርስ፣ ለምሳሌ ዘሰነተ ክርስቲያን ከሆነ እጃችሁ ሲነካውና ዘሰነተ ክርስቲያን አንድ መሆን አለበት፣ ምክንያቱም የእሱ ቀለም እንደሆነ እንዲታወቀው። አይነ ስውር ከሆነ እንደዚያ ይሰጣል። በእያንዳንዱ አንቀጽ አቡነ ዘበሰማያት ይደገማል። ውዳሴ ማርያም ከሆነ ጸሎታ ነው። መልካ ማርያም ከሆነ መልኳ እንደፈጸምን የሚባል አንቀጽ አለ። መልካ ኢየሱስ ከሆነ አምላኬ አምላኬ የሚል አቡነ ይሰጣል። ይሄ ከተደረገ በኋላ ቀጥሎ የሚመጣው ነገር ስርሆት ይባላል። ስርሆት ማለት ስንብት ነው፣ ማሰናበቻ ነው። ይኸውም አባቶቻችን ምን ይላሉ? አንድም በእርገት ጊዜ ጌታችን ቅዱሳን ሐዋርያትን ሾማቸው ባርኳቸው የሚሄዱ ምሳሌ፣ ዋናው ምሳሌነቱ ግን ስርሆት የዳግም ምጽአት ነው። በዳግም ምጽአት ጊዜ ንዑ ኀቤየ ወደ እኔኑ ሆኑምኔ ርጉማን የተረገማችሁ ከኔ ሂዱ ብሎ የምናገሩ ምሳሌ ነው። ዲያቆኑ አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ ወይም ሀበ እግዚአብሔር ሀበ ቢል ወደ ቅድመ ቢል በፊቱ በደገብሩ ካህን ቆሞስ እንደሆነ በደገብሩ ቆሞስ፣ ሊቀጳጳስ እንደሆነ በደገብሩ ሊቀጳጳስ። ብፁም ይለዋሉ፣ አያስከፋም፣ ችግር የለውም። ፓትሪያርክ ከሆነ በደብፁ በደቅዱስ ፓትሪያርክ ይባላል። ይኸው ምንድን ነው? እግዚአብሔር በፓትርያርኩ በሊቀ ጳጳሱ በካህኑ በቆሞሱ አድሮ እንዲባርካችሁ ራሳችሁን በፊቱ ዝቅ ዝቅ አድርጎ ነው። ያን ጊዜ ዘንበል ይባላል፣ ዘንበል ይባላል። እዚህ ጋር አንድ ሁለት ነገር ማስታወሻ ልስጣችሁ። አንደኛ አድነኑ ሲባል በዘልማድ ከድ ወደ ር እየሄደ አንዳንድ ቦታ ላይ አርነኑ በጣም ብዙ ሰምታችሁ ከሆነ ቀለም ጠቃችሁ ቅድም እግዚኦ ታስትሉ
በይንተ ማርያም አትበሉ። የቤተ ክህነቱንም ለዛ መስር ከፈለጋችሁ ጠንቅቃችሁ ሰግዱት። በእበሉ በእንተ ማርያም ነው። የቤተ ክህነት ትምህርት የተማረ ሰው ወደ ይህ ትንሽ ተሰባለች ግን እናንተ እንደምትሉ ጨርሶ ይህ አይሆንም። አሁን ያዕቆብ አንልምኛ ያዕቆብ ያዕ ይህ አይደለም ያዕቆብ አይደለም ያዕቆብ የቤተ እግዚአብሔር ለዛመት ያልተማረው ሰው አይችልም። ስለዚህ እንደ ትክክለኛ ፊደሏን ቆጥራችሁ ልጅ ያዕቆብም አትበሉ ያዕቆብ በሉ ችግር የለም ያዕቆብ በቃ ቃሉ በትክክል ይጠራ በእንተ ማርያም ነው በይ እንዴ ጸላኢ እኮ ቀለም ያበላሽበሽ በእንተ ማርያም ማርነ ክርስቶስ ነው እንጂ በእንተ ማርያም አይደለም። በጣም ብዙ ቀን ለማስተካከያ ለሰጥ ይያልኩ እየረሳሁት ነው። ስለዚህ ብዙ ጊዜ ብቻ አርነኑ አርነኑ እንደውም አንድ ቀን አንድ ልቅ የምን አርነኑ ነው እንደዛም ይልሙ የግዝ ቃል አለ አላውቅም ምን እንደም እንደው ደሞ አርነኑ ከልማድ እኮ ነው። ለምን ብትሉ አንደኛው አድነኑን በጣም ሲያላላት ሌላ አዲስ መጥ ዲያቆን ይሰማና ድ ር ተመስለዋለች። ሁለተኛ ነገር ደግሞ በጎጃም ውስጥ በአጼ ኃይለ ሥላሴ ዘመን ቅዳሴ ላይ በጣም አንዳንድ ብዙ ጥሩ ነገሮች የነበሩት ነው ከላንድ አንድ ስተቶች ነበሩ እዚህ ፍትም ነግሬያቸዋለሁና አድነን ኦ አንስቲከ ቅድመ እግዚአብሔር አምላክን በደንጉስ ብሎ የንጉሠ ነገሥቱን አጼ ኃይለ ሥላሴ በሙሉ ሊቃውንት አንገታቸውን ደፉ። ምን ይበሉ ተዛ መካከል ቅዳሴ ያለቀ ጠሩት። ስላከበርከኝ አመሰግናለሁ እኔም በማክበር ስም ፈጣሪ ስለናከ ግን እቀጣለሁ። አያችሁ ጥሩ ነው እቀጣለሁ። ቀጡት ሚቀጡትን ቀጡት። መቼም አንዳንድ ጊዜ አስቸጋሪ ነው። በማይቀልድ ባይቀልድም የማይሰጠው አይሰጥም። አንድ ስርዓት አለ ለነገራችሁ ማልፈልገው ለነገስታት ክብር የሚደረግ በቅዳሴ ጊዜ ለነገራችሁ አልፈልግም። እግዚአብሔር ወደደው ንጉስ ከመጣ አንድ ጊዜ ነገራችኋለሁ። እስከዚያ ካገናኘን ከቆየን እግዚአብሔር ግን ወይ ከመከራው ፊት ይሸከፈን ወይ መከራው በኋላ ያገናኘን። ደናዋሉ ደናዋላችሁ አይሻልም? ወይ ከመከራው ፊት ይሸከፈን ወይ ከመከራው በኋላ ያገናኘን። እናንተ አትፈልጉም። እናንተ የምትፈልጓት መከራዋን ነው አይደለ? በመከራው ማለ ያገናኘን እንግዲህ እሱን ከሆነ እንግዲህ ፍላጎት እና ትንቃቄ ያስፈልጋል። ሊቀጳጳስ ከለለ በቀር ከሰራዩ ካህን ወጪ ማንንም ሰው በእደ ግብሩ አይባለም። ጳጳስ ከለለ በቀር ቆሞስ ቢሆን አለቃ ቢሆን አይባለም። ሰራዩ ካህን ነው የሚባርክ። ከዚያ አሜን እግዚአብሔር ይባርከን ወይሳለነ እግዚአብሔር ይባርከን ይቅር የሚበለን ብለን እንደፋለን በካህኑ ፊት ያው በእግዚአብሔር ፊት ለማለት ነው በካህኑ ፊት መደፋቱ። ከዚያ ኦግዚዮ አድን ህዝበከ ወባርክ ርስተከ ራዮም ዋልል ወመስከላ ለሚለው ከመዝሙር 27 ላይ ከቅዱስ ዳዊት የሚገርማችሁ በቅዱስ ዳዊት ኩን እንዳለ የሚወሰድ ቅዳሴ ብዙ ቦታ አለው። ይሄንን የተናገረው ቅዱስ ዳዊት ነው። ያንተ ጎምሰን እንግዲህ ወቀባለ ቤተክርስቲያን ከቅድስን ታጥሬ ካውይ ዘውካ በደሙ ክብር ለዋይድ ወልከ እግዚአብሔር አምላክን አምላኔ ኢየሱስ ክርስቶስ ዘጸዋይ ካያለ ይቀጥላል። ከዚያው አያይዞ ኑዛዜን ይናገራል። ኑዛዜን የደረሰው ቅዱስ ድሜጥሮስ ነው። ትናንት ያከበር ነው። ይፍታ ይድግ ያንጽ ይቀድስ ወይ አስተስሪ እግዚአብሔር አምላክን አምላኔ ኢየሱስ ክርስቶስ ብሎ የደረሰውስ ነው። ከዛ ኑዛዜ ይሰጣል። እግዚኦ ማረነ በእንተ ማርያም እንዴት ነው የሚባለው ነው ሁሉም እያሱ ምስጢር ባለው ይናገራል። አንድ ወጡ እግዚኦ ማረነ ክርስቶስ ከዚህ በስተቀኝ ካለችው ጣት ጀምሮ መውረድ መውጣት መውረድ እንደገና መውጣት ምስጢር ነው። ወደ ታች መውረድ ርደታ አምላክ ነው አምላክ ሰው መሆኑ። ወደ ላይ መውጣት እርገታ አምላክ ነው ወደ መስቀል ነው ግን ከፍ ብሎ አይደለ እንከመ ተላአልኩ እምድር እስህብ ሁሉ ሀቤ ጌታን ሲያቀርብ ከመሬት ከፍ አድርገው አይሁድ ለምንድነው ከመሬት ከፍ ያደረጉት መሬታችን ያረክስብናል ብለው
አይጉድ እነሱ ቆመባት ያረከሰች መሬት ወረደ ወደ ምን ወደ መቃብር እንደገና ሞት እንድላርጎ ተነስተ አረገ ለማለት የመቤታችንን ደግሞ ከዚ ከትንሽ አጣታችን አሁንም ወደታች ወደ ላይ ወደታች ወደ ላይ ለምን ወደታች ተወለደች ወደ ላይ ሰማያዊ ማዕረግ አገኘች ወደታች እንደገና ሰውናትና ሞተች እንደገና ወደ ላይ ተነስተ አረገች ነው በሌላ ምስጢር ደግሞ ምን ያረጋሉ የጥንት ሊቃውንት የመቤታችን በእንተ ማርያም ሲባል ዝምሮ ከታች ወደ ላይ ከታች ወደ ላይ አራቱም ቦታ ከታች ወደ ላይ ከታች ወደ ላይ የመቤታችን ወደ ክብር ብቻ ነው በሚል ሁሉም ምስጢር ነው ያስኬዳል አይነቀፍም ነጠላ ወደዚህና ወደዚህ ሲለበስ ወዴትም ብትለብሱት አይነቀፍም እግዚኦታም ልክ እንደዛ ነው በሁሉም ብትሉት ምስጢር እስካለው ድረስ አይቸገርም ከዚያ በኋላ ይፍቱኝ እንላለን እርሱም ያን ያደርጋል በዚህ መካከል እግዚአብሔር ይሃሉ ምስለ ኩልክሙ ከማለቱ ፊት መባረክ አለበት እንደ ስርዓቱ ሰዓት አላ ደርስ ያለ ነው እንጂ መሃል ላይ ምን አለ ቡራኬ አለ ቡራኬ ማለት መጀመሪያ ካህናትን ይባርካል ምን ይያለ ነው የሚባርከው ቀረብ ሲል ምን ይላቸዋል ሲመተዲሁ ለአቡነ ጴጥሮስ ሊቀ ሐዋርያት ይሄ ያባታችን የጴጥሮስ የሹመቱ ነው እግዚአብሔር ሾመው ብሎ ይሰጣቸዋል ሲሰጣቸው ካህናት የሚሳለሙት እንደዚህ ነው መስቀልም ቢሆን መጽሐፍም ቢሆን እጁንም ቢሆን እንደዚህ ነው ይሳለማሉ በግንባርና በከንፈር ጥንቱም በግንባር ብቻ ነው የነበረው ኋላ ወደ ከንፈር መጣ ምክንያቱም ግንባራቸውን ያተማቸው ነው የሚለው እንጂ ኢሳ መሳም የመጣ በ6ኛው ተኩል ዘመን ነው ታሪኩ ሰፊ ነው ግብጻውያንን ካህናት ላይ በነበረው ተጽዕኖ ካህናትን በጣም ያሰቃዩዋቸው መስቀል ላይ ያስገዷቸው ስለነበረ እጃቸው ጋር አብሮ ለማሳመን ብሎ ግብጻውያን 7 እጽ ነው ጥርቀው የሚሰሩ መስቀል ጌታ በ7 እጽ አይደል የተሰቀለ በዛ ምክንያት እጃቸው ላይ አብሮ ጥርቀው አስሮ ያሰቃዩዋቸው ስለነበረ መተው መስቀሉን ብቻ ሳይሆን የካህናትን እጃቸውን ይስማሉ ዛሬ ግብጻውያን አይታቸዋቸዋል መስቀሉን ስሙ የካህናቱን እጁን አብሮ ይስማሉ እንዲሁ በመደበኛው በቅዳሴ ብቻ ሳይሆን መንገድ ላይ ሙሉ ይስማሉ በዛው ተፊት ነው ምን ስሙ እንጂ ጥንት ግንባር ነው የሚታተም ለምንድን ነው ቢሉ በግንባር መንካት ማክበር ነው መባረክ ነው በከንፈር መሳም ማፍቀር ነው መውደድ ነው ታዲያ ሲባርክ እንደዚያ ብሎ ሲመተዲዮው ሲለው ተቀብሎ ምን ይለዋል እግዚአብሔር ይስምከ ውስተ ዘላለም መንግስቱ እግዚአብሔር በዘላለም መንግስቱ በዚህ እንደሾመ በሰማይ ምሾም ይለዋል ታዲያ ሲያሳልሞ ግን ስርዓት አለው ቅዳሴ መሃል ላይ ነግሪያችሁ እንደሆነ ዲያቆኑ ሲያሳልሞ በረከተ ጳውሎስ ይደር በላይ ላይ ከይሏል ለምንድን ነው ጳውሎስ በረከት ይደርብ የሚለው ማንን ሊያነብ ስለሆነ ነው የቅዱስ ጳውሎስን መልእክት ነው በኋላ ግን ዲያቆኑ በረከተ እስጢፋኖስ ነው የሚባል ስርዓት ወይ ክርስቲያን የለም ይሄ አንነቅፈው ግን የኋላ ዘመን ፈጠራ ነው ግን ፈጠራነቱ አይነቀፍም ጥሩ ነው ሲያሳልም ዲያቆኑ ምንድነው የሚለው እግዚአብሔር ልዑል ይባርክ ልዑል እግዚአብሔር ይባርክ ወያብር አይንታ ልባብይከ አይነ ልቡናን ያብራል ለምንድነው አይነ ልቡና ያብራል የሚለው ዲያቆን ሰባኪ ስለሆነ ለሚያስ ምስጢሩን ይግለጥልህ አይነ ልቡናን ያብራል ይለዋል ምመን ከሆነሳ ወንዱን እግዚአብሔር ልዑል ይባርክ ልዑል እግዚአብሔር ይባርክ ወያሪ ገጹ ላይ ይልከ የመረት ፊቱን ወደ አንተ ይመልስ ይለዋል ሴትም እንደሆነች ወያሪ ገጹ ላይ ይልኪ የመረት ፊቱን ወደ አንቺ ይመልስልሽ ይላታል ታዲያ ሲቀበሉ ምመናን ይላሉ የኋላ ዘመን ሊቃውንት ድርሰት ናት ስትሳለው ምን እንደምትሉ አባ በርስቲ አረበደም አባ አረበደም አባ ባረከኒ እንሳ በረከተከ እንደዛኛው ዜማ ግን በእንተ ሰላም አይለው በከመባረኩ በርስቲ ይስሐቅ ለያዕቆብ ወልዱ አ ይስሐቅ ያዕቆብን የመረቀበት አለ አይደል ያን ጊዜ እናቱ ርብቃ በጥበብ ያስመረቀችው እንደዚህ ያለ መርቃት ነው ይስሐቅ ያዕቆብን እንደመረቀው አባቴ አባቴ በረከት ይደርብኛል ከዚያ ሁሉን አሳልሞ ከጨረሰ በኋላ እግዚአብሔር ይሃሉ ምስለ ኩልክሙ ይችላል የመጨረሻ ማሰለመጨ እግዚአብሔር አድሮባችሁ ይኑር ይላል ከነ ምስለ ኩልክሙ ከናንተ ጋር ይሁን ምስለ መንፈስከ ከኛ ብቻ ሳይሆን ካንተም ላይ አድሮ ይኖር ከዚያ በኋላ በነግራችሁ ላይ በቅዳሴ ዮሐንስ አፈወርቅ ላይ ይሄንን ቀለም ለምን እንደሚያስከሩት አይገባኝም ትዛዝ የለም ደሳሚ አንብሮ ተእዱ በሰዓቱና በቦታው ይዜማል እንጂ ሰናይ ለከው
ስናይ ለከሙ እኮ ጸጋነ ሰላም ተክቶ አይገባ እንዲያለ ስርዓት የለም በቤተክርስቲያን እኔ አላውቅ ህም እንደመጣ አላውቅም መቼም አንዱ አማራሊ ብሎ ብሎት በዛው ተከትለውት ይሁን አላውቅ እቺ ሰሮት አጥቀር እግዚአብሔርም ስለኩልከሙ የምትለው ቀለመዛ ስላለች ብቻ አይደለም ከዚህ በኋላ አሜን እግዚአብሔር ይባርከን ለአግብርት ይሁ በሰላም ስሬቴ ኩንነ ዘተመጦነ ስጋ ከወደመከ አባሃነ በመንፈስ ንግድ ሁሉ ኃይሎ ለጸላኢ በረከተ ዲከ ቅድስ እንተ ምሊተ ምህረት ኪያሃን ሲፎ ኩሉነ እምኩሉ ምግባረ እኩይ አገሰነ ወሰ ኩሉ ምግባረ ሰናይ ደምረነ ቡሩክ ተዋሃበነ ስጋሁ ቅዱሰው ደግሞ ክቡረ ይሄ ጥቅልል ስታደርጉት ስጋውን ደሙን የሰጠን አምላክ ቡሩክ ነው የባህሪ አምላክ ነው ከክፉ ስራ አርቀን ወደ በጎ ስራ ደምረን የመጨረሻው ሐሳብ እሱ ነው ከመሃል ላይ ግን የጥላትን ኃይል ድልን እነሳ ዘንድ ቅዱስ ስጋን ክቡር ደምን ተቀበልናልና ጸጋነ ሳይነ ወህይወተ ረከብነ በመዝሙር ስለምታውቁት አይተርጎም በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦነ አኩት ወንሴ በሐቅ ነሲአነ ጸጋ ዘእመንፈስ ቅዱስ ቀጥሎ ዲያቆኑ ምን ይላል እቱ በሰላም እንቅፋት ሳይመታችሁ የሰው ልጅ እንቅፋቱ ምንድነው ኃጢአት እሾ ሳይወጋችሁ እሾ ምንድነው በደል ቀድም አንዴ ገዳማ በመንይት በስልክ ሰው አገናኝቶ ይመናሉ አንድ ባህታዊ እግዚአብሔርን ይለምኑታል ጌታ ሆይ አንተን ደስ አሰኝ ዘንድ እባክህ መቀበለውን መከራ ንገረኝ አሉት ወዳጅ እሾነ ስነሳ ከሱ ላይ ቆመ ጸልይ ብሏል አጋሙን ቀጋውን አለ የተባለ እሾሁን በሙሉ ሰብስቡ ነሰነሱትና ቆመው ጸልዩበት ህመም የለው ደናላችሁ ምን የለው ፍጹምነት ደርሰዋል ምንም ህመም የለው ጌታዬ እኔ እኮ ህመምህ እንዲሰማኝ ነው ህመም አልሰማኝ ያለው ቋንቋት አይ ያልኩ መች ገብቶ እሹአሜ ከላላይ ቁም ያልኩ እኮ ወደ ዓለም ግባና ከሰው ጋር ኖር ማለት ነው በበትና ነው ኖርክ እሹ ያልኩ ሰዎችን ነው በሾ መወጋት ማለት ከሰው ጋር ኖር ምክንያቱም ሰይጣን ብቻው ላይ መጣ ነው ሰይጣን ሰ ይመጽ ዘነ ለምስለ ሰብ አይደለም ይባል ሰይጣን ያለ ሰው አይመጣም በሰው አድሮ ነው ይመጣና እነሱን ቻልና ከተማ ገብተው ሲያስተምሩ በጣም ብዙ በደረሰባቸውልና ይሄ ነው እሹአሜ ከላ ማለት ለዛ ነው እሾሳይ ወጋህ ማለት እንደዚህ ነው ምስጢሩ እሾሳይ ወጋችሁ ኃጢያት ሳይሰለጥንባችሁ በደልም ሳይገዛችሁ የብርሃን መላእክት በፊት በኋላ በቀኝ በግራ እየተበቀዋችሁ ለጊዜው ወደየቤታችሁ ለፍጻሜው ግን ተስፋ ወደምትደረገ ወደምናደርጋት መንግስተ እግዚአብሔር መንግስተ ሰማያት ያቸው ምንድናት ሀበተሮ ገነት ወሀበተ ነጽፈ እረፍት ከተከፈተች ገነት ከተነጠፈች እረፍት አባቶቻችን አብርሃም ይስሐቅ ያዕቆብ ርስት በሰላም ያደርሳችሁ ይሄን ወዲያቆን ምርቃት ይሄንን ካህኑ ወይ ሊቀ ጳጳሱ የመምሩ ተርጉሞ ይናገራል ከዚያ በኋላ በቀኙ ዙሮ እንደተፊቱ ሲብጸጋኪ ምልይ ተጸጋ ይደገሙ እንደተፊቱ መጻፍ ባያዘው ይገባል ከዚህ መካከል አንድ ድጋም አለ ሁለት ናቸው ድጋሞቹ አንዱ የውስጥ አንዱ የውጭ ነው የውስጡ የውጭም የነፍቅ ካህን ነው አንደኛው እግዚአብሔር አምላክ ነው ፈጣሪ ነው የምትለው የመጨረሻውናት ከመሃል ላይ ግን ወቀቦም የምትል በጣም ተወዳጅ ጸሎታል ወቀቦም ወለት ታይማኖት ማለት የቅዱሳንን ስም ሁሉ እየጠራ ከመቤታችን ጀምሮ በእነዚህ አማላጅነት ማረን ይለውና ካድኑን በፊት ነው በነግራቹ ላይ የሚደገመው ወቀቦም እሱን ከደገመ በኋላ መጨረሻ ላይ በረከቶም በረከታቸው ወጸጋረሬቶም የረዳታቸው ጸጋ ወትንብልና ሳይሎም የይቅርታ አማላጅነታቸው ወትር ያሉ ምስሌ ምስለ ኩልከሙ ዘወትር ከኔና ከናንተ ጋር ይሁን ብሎ የብዙ ቅዱሳንን ስም ይጠራ ይዘረዝርና ይሄን ከመረቀን በኋላ በጋራ ምን ላለን ኦ ንጉሰ ሰላም የሰላም ንጉስ ሆይ ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽነ ለነ ሰላመከ ወስሬ ለነ ሀጣዊነ ሰላምን ስጠን ሰላምን አጽናለን ኃጢያታችን ይቅርበልን ወረስየነ ለለዋነ ከመኖር ወነይት ውስታቢያት ለበፍሳው ወሰላም በተላ በሰላም በፍቅር በአንድነት ወደ ቤታችን እንድንሄድ መሄድን በሰላም መሄድን ስጠን ተብሎ ይጸልያል ቅዳሴ ስራተ ቅዳሴ ከረጅም ባጭር ከሙሉ በክፍል ደረሰ ተፈጸመ
ወስብሐት ለእግዚአብሔር ዘአፈጸመ ነበዳይና ወሰላም ይላል ባለም ያዲያቆ እ ለናወላችሁ ወስብሐት ለእግዚአብሔር በሉ ዘአፈጸመነ በዳይና ወሰላም አው እንግዲህ በሰላም አስጀምሮ 15 ሳምንት ለመጨረስ እኮ 2 አመት ወሰዳል ከዚያኛው አመት እዚህኛው አመት አይደለም አንዲት የመጨረሻ ማጠቃለያ ግን ልንገራችሁ ስጋውን ደሙን ከተቀበለን በኋላ ምንድነው ማድረግ ያለብን ከተባለ አባይ ሳቅን ነው መምሰል ያለብን ስጋው ደሙ ከተቀበላችሁ በኋላ በተለይ ስጋውን ደሙን ከማይቀበል ሰው ጋር ብዙ አታወሩ ቢጠይቃችሁ አትመልሱለት ማለት አይደለም ግን ወሬ አታብዙ ስጋው ደሙ ያልተቀበለ ሰው ረድኤተ እግዚአብሔር መንፈስ ቅዱስ ይራቀው ስለሆነ ሲመጣ ሰይጣን አድሮበት ነው የሚመጣው ደግሞ እንዲሰላችሁ ቆርባችሁ ስትሄዱ ያልቆረበ ሰው ስትሄዱ ይሄ ሰው የሰይጣን ያደረበት ነው እንዳትሉ አይባል ምንን አውቀው እሱ ይደር አንተ ምንን ታውቀው አይባል ግን ማንኛውም ሰው እንደውም ተውት ባጥቃል ማንኛውም ሰው ጋር ወሬ አታብዙ ለሚጠይቋችሁ ብቻ መልስ መስጠት ነው ጮክ ብላችሁ አትናገሩ ብዙ አትብሉ ጥፍር አትቁረጡ አካለ ክርስቶስ ናችኋል እናንተ አካል የክርስቶስ አካል ነውና አትቆረጡ ጸጉር አትላጩ አትቆረጡ አትታጠቡ በትታጠቡ ስጋው ደሙ አላነጻኝም ከማለት ይቆጠራል በጥንቃቄ ብሉ እጃችሁንም ገላችሁንም ተጣጠቡ ጸጉርን ይሄን ሁሉ ለማድረግ ከቻላችሁ 24 ሰዓት ጠብቁ ካልቻላችሁ መሽቶ እስከሚነጋ ጠብቁ እህቶቻችን ግን ከቆረባችሁ በኋላ ከንቅልፋችሁ በነቃችሁበት ሰዓት ከመንፈቀ ሌሊት ከ9 ሰዓት በኋላ ባለው ሰዓት ሁሉ የተፈጠረ ሰዓት ስለሆነ ቤተክርስቲያን ለእናንተ ተፈቅዳለች በሆነው ሰዓት ተነስተታችሁ ህጽበት ይፈቀዳል ለወንድሞች ግን ከንጋት በኋላ ነው ሌሊት ተነስቼ ቢያስፈልገኝስ ቤተክርስቲያን መግባት ቢያስፈልገኝ ብትሉ ጠብ አድርጋችሁ እጃችሁ ላይ ትንሽ በእጃችሁ ህጽበኒ ዋንጻሃኒን መዝሙር 50 እንደግማችሁ እሽት እሽት አድርጋችሁ ቆሻሻችሁን አብሳችሁ ከአፍ ከአይን የሚኖረውን ነገር መግባት ነው ዋናው ትልቁ ነገር ስጋውን ደሙን ከተቀበልን በኋላ ንጉሰ ነገስት ኢየሱስ ክርስቶስ መድኃኔዓለምን ተሸክመናልና መድኃኔዓለምን የተሸከመ ደግሞ አጓጉል ቦታ ይገኝም ክርክር ጠብ የለም ሩቅ መንገድ መሄድ የለም ብዙ ጊዜ ምን ይባላል ብቻ መሆን አይቻልም ይባላል አይደል ምስጢር ነው የቆረበ ሰው መላእክት በግራ በቀኝ ተጠብቁታልና ለዚያ መሳሪያ ሰዎች አብሮት እንዲኖር ይመከራል ምን ስናደርግ ነው አለ ብትሉኝ በቆረባችሁ ቀን መንፈሳዊ መጻሕፍትን አንብቡ ጥቂት ደግሞ እረፉ በጣም ደግሞ እንቅልፍ አታብዙ ዝም ብለህ ሙሉ ቀን ለጥ ብለህ አትዋል ጸላይ ይጣላል አስቸጋሪ ነው እንቅልፍ ታበዢ ከነብር ተፋዘዢ ተብሏል ከነብር ጋር የተጣላ ይተኛል እሱማ ካንበሳ ጋር የተጣላ ማይተኛም ግን ካንበሳ ጋር የተጣላ ቢያንስ ዛፍ ላይ ወጥቶ ይተኛል አይደል ከነብር ጋር ተጣልቶ ግን የት ይተኛል የትም ብትወጡ እሱም የትም ይወጣል አታመልጡም ስለዚህ እንቅልፍ ታበዢ ከነብር ተፋዘዢ ይላሉ እንቅልፍም ማብዛት ጥሩ አይደለም እንግዲህ እግዚአብሔር አምላካችን ለንስሐ ያልበቃ ነው ለንስሐ አብቅቶ ለንስሐ ያበቃ የበቃ ነው ለስጋው ደሙ አብቅቶ ለስጋው ደሙ የበቃ ነው በፈራ እግዚአብሔር ስሙን በመፍራት በማግነን በማክበር እንድንቀበልና መድኃኔዓለም ቸሩ አምላክ አድሮብን ለመንግስቱ እንዲያበቃን ቅዱስ ፈቃዱ ይሆንልን አንዳንድ ጊዜ አስቸጋሪ ሁኔታዎች ስለሚገጥሙ ከምንም በላይ እግዚአብሔርን መፍራት ስሙን መትፈሉ ከሆነ ምክንያቱም አንዱ ዲያቆን ቆርቦ በቃ አዝሙሉ ስጋውን ደሙን በአፉ ውስጥ አድርጎ ዝሙሉ ያላምጣዋል እና እመቤታችን በዳር ቆማ ታለቅሳለች እንግዲህ እመቤታችን አረገችው ብዙ ጊዜ በኋላ እንባ ይሄንን የሚያማናቸው አባ መባጽዮን ገድላ ሆነ መባጽዮንና አበሯ ታለቅሱ እናቴ ምን ነው ሽንም ታለቅሽ አታየው ልጅን እንዴት እንደሚያደርግ የልጅን ስጋ ሳይፈራ እንደሌላ ነገር እኮ ነው የሚያላምጠው ዝም ብሎ እና ልጅን አይሁድ ካደረጉት ይልቅ ይሄ ያደረገው ያመኛል ትላለች ፈራ እግዚአብሔርን ከፈራን ቀላል ነው እንዴ ፈልገ ይሆን በስተት ነው ነገር ይመት እግዚአብሔርን መፍራት በእያንዳንዷ ነገር ጥንቃቄ ነው መሰለ ነገር የለም ስለዚህ እንቅፋትሽው እንዳይወጋ ተጠንቀቆ ወደየቤት መሄድ ነውና እቺ እንድናደርግ አደራ ወደፊት በየል በሌሎች ትምህርቶቻችን የስጋውን ደሙ ነገር ያነሳን ነገር አለን ከቅዳሴ ጋር ተያይዞ እስካሁን ድረስ ብዙ የደረሰ ጥያቄ የለም መሰለኝ ጸሎተ ኪዳን ሊጦን መጸለይ እንችላለን ወይ ለተባለው አትጸልዩ የሚልክ የለም ቅዳሴን በግላችን መጸለይ እንችላለን ወይ ላለው ባይሆን መርጣለሁ ዲያቆን ካህን ካልሆነ ባይሆን መርጣለሁ ግን የሚከለክልክ የለም ግን ደግሞ በማህበር ነው መጸለይ ያለበት
ስጋው ደግሞ መፈተቻ ነው። ስጋ ደግሞ በሌለበት ቅዳሴን መመናን ጸልዩ አለልም። ለዲያቆናት ለካህናት ግን ያው ዞሮ ዞሮ እለት እለት ስራቸው ስራተ መስዋዕት ስለሆነ ቢደግሙትም አይከፋም። ከሁሉ ከሁሉ ግን ግድን መድገም ካሰኛችሁ ሌላውን ተታችሁ ቅዳሴ ማርያምን ብትደግሙ ጥሩ ነው። ሌላው ግን ኪዳን ሊጦም አልተከለከለም። እሱን መድገም አድረስ ይቻላል። ግን አስቀድማችሁ ሌሎች የታዘዙትን ዳዊቱን ቅዳሴ ማርያሙን ማህሌ ነቢያቱን ቅዳሴ አምላኩን ድገሙ እንድገም እቺን አደራ እንላለን። የአባቶቻችን በረከታቸው የቅዱሳን አበው ጣይም የቅዱስ ዳዊት ሀብት የእመቤታችን የጻማ ንግደታ በረከት የቅዱሳን ሁሉ ፍቅር የሥላሴ ምሕረት በሁላችን ላይ ይደርብን። ሁላችንም ለምስጋና እንነሳ። ዘክርባን ያጠቃቅመው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ የመግቦት ባለቤት የአባቶቻችን አምላክ በሰላም አስጀምሮ በምሕረቱ በሰላም ያስፈጸመን ቅዱስ ስሙ የተመሰገነ ይሁን። የተማርነውን አስተውለን 30 60 100 ፍሬ አፍርተን ርስቱን መንግስቱን እንድንወርስ ጣዕሙን ፍቅሩን ረድኤቱን ሀብቱን እንድናገኝ ሀገራችንን ቤተክርስቲያንን ከመከራ እንዲጠብቅልን አባታችን ወልደ ጊዮርጊስን ካሉበት መከራ በይቅርታው እንዲጠብቅልን የወጡትን በሰላም እንዲመልስልን በመከራ ያሉትን ሁሉ እንዲያስብልን ስትቆሙ አስቡን የሚሉትን ሁሉ በይቅርታው እንዲዘክርልን የአባታችን የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን የእመቤታችን ጣዕመ ፍቅሯን የስደቷን የጾመ ጽጌን የቅዱሳንን በረከት እንዲያሳድርብን በኃይለ መስቀሉ እንዲጠብቀን ፍጻሜያችን እንዲያሳምርልን የሀገራችን የቤተ ክርስቲያንን መከራ በሩቅ እንዲያደርግልን እንዳያሳየን ሰላም ያዋለን አምላክ በምሕረቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየን ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ كما نهناني نهدك لزعب سلنا يتابع عن زيوز تمنسو تلا عدنان ام قلو كويس مزيعك يهيتي من قيس تايلو سبات العالم عالم بسلام قدوس غبريل ملاك وغزتي ماريام سلام لك دنقل بليناكي ودنقل بسقاكي مكزيا بيرس ابا او سلام بروكت انتي مانست وبروك بريكرسكي تبسي فسيت املي تزقاك زيا بيرمس ሳሊ ወጸሊ ለነ ምረታ በፍቁር ልኪ ኢየሱስ ክርስቶስ ከመ እስራኤልነ አጣዊነ ተማይ ጸንደብኪ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜኒ ወዘልፈኒ ወላለም አለም አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሳይል አሜን።